ሰላም ሰላም ጓደኞች፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ማሳያችሁ የተበላሸ ፍላሽ ወይም ሚሞሪ እንዴት አድርገ ማስተካከል እንደምንችል ነው ማሳያችሁ። ተከታተሉኝ። ለምሳሌ ይህንን ኤግዛምፕል ላሳያችሁ እና ይኸው ፎርማት ላደርገው ነው። የተበላሸ ፍላሽ ነው። ያያች ነው አኔብል ቱ ኮምፕሌት ዲስ ፎርማት ነው የሚለው። ኮምፕሌት አለ ኮምፕሌትሊ ፎርማት ማድረግ አልቻለም። ስለዚህ እንዴት አድርገን የምናስተካክለው የሚለውን እዚህ ጋር ራይት ክሊክ ታደርጉና ማኔጅ። ባይ ዘ ዌይ ሙሉ በሙሉ የማይሰሩም አሉ፣ ግን አብዛኛዎቹ ይሰራሉ። በኮማንድ ነው የሚሞከሩም አሉ። ኮማንዶችን ብዙ ጊዜ አትሞክራቸው፣ ያን ያክል አይደለም። ስለዚህ እናንተ ልክ በዚህ በማሳያዎች መሰረት ሞክሩታላችሁ። እዚህ ጋር ዲስክ ስቶሬጅ የሚለው ጋር ትገባላችሁ። እዛ ዲስክ ማኔጅ እዛ ይታያቸዋል። እዚህ ጋር አንሎኬትድ ሆኖ እንትኑ ፍላሹ ተቀምጧል ማለት ነው። ስለዚህ እዚህ ጋር ምንድነው እናንተ የምታደርጉት ራይት ክሊክ ታደርጉበት ና ኒው ሲምፕል ቮሊዩም ኔክስት ታደርጉት አላችሁ። ይህንንም ኔክስት ድራይቡ ምረጡለት ነው የሚለው። ድራይቡ ኤኒቲንግ ማንኛውም መወሰድ የሚችል ችግር የለውም። ዝም ብላችሁ ኔክስት ሉት አላችሁ። ይህንንም ፎርማት ሲያደርግ ምን አይነት ፎርማት ያደርግላችሁ? ኤንቲፌስ ና ፋት ሰርቲቱቢት ነው። ኤንቲፌስ አድርጉት። ፋት ሰርቲቱቢት ቢሆንም ችግር የለውም። የፍላሹን ስም እዚህ ጋር ጻፉ ይላል። ኒው ቮሊዩም ነው ያለው እሱ። ባይ ዲፎልት መቀየር ትችላላችሁ። ኔክስት ያው ፎርማት እያደረገ ነው አሁን የሰካችሁትን ፍላሽ። በቀላሉ ሜትዱ ምንም ያን ያክል እንድሳትሉ ፎርማት አድርጎ ራሱ ያስተካክልላችኋል፣ በቀላሉ ማለት ነው። እዛ ይኸው ዘጋሁት። ይኸው እንደምታዩት ኒው ቮሊዩም ብሎ ፍላሽን አስተካክለው ማለት ነው። ይኸው ሰራ ፍላሽ ያው አንፕለግ ላድርገው እና ፕለግ ላድርገው። ያው ፕለ አንፕለግ ሆነ። ፕለግ ላድርግና ቼክ እናድርገው። ያው ገባ 7 ጂቢ ማለት ነው። ስለዚህ ይህንን አሁን ፎርማት አድርጋቸው መከት ትችላላችሁ። ፎርማት ያው 8 ጂቢ ነው። ስታርት ኦኬ። ኮምፕሊትሊ ፎርማት ያው ጨረሰ። ስለዚህ በዚህ ሜትር በቀላሉ እናንተ ፎርማት አድርጋችሁ ማስተካከል ትችላላችሁ ማለት ነው። ሜቢ ይሄ እምቢ የሚላችሁ ከሆነ ምን ታደርጋላችሁ? ኮማንድ ላይ አለ። ኮማንድ ላይ ስታርት በተን ላይ ራይት ክሊክ ታደርጉና ይቅርታ ቀረኝ እስኪ ራይት ክሊክ ካደረጋችሁ በኋላ እንትን ያስፈልጋል፣ ሲኤምዲ አድሚኒስትሬተሩ ማለት ነው። ከዚህ ጋር የለም አይዘው። ስለዚህ እናንተ ሲኤምዲ ፕሮሞትን ራይት ክሊክ አድርጋችሁ ራን አድሚኒስትሬተር ነው የምታደርጉት። አድሚን መሆን አለበት። ልክ እንደዚህ ሆላችኋል። ሜቢ አሁን ያሳያችሁ ፓርት ካልሰራላችሁ የምታስተካክሉት ሁለተኛው ሜትድ ማለት ነው። እዚህ ጋር DISKPART ዲስክ ፓርት ብላችሁ ኢንተር ትሉታላችሁ። ከዛ እዚህ ጋር ዲስክ ፓርት ውስጥ ገብቶልናል። እዚህ ጋር እንደምናደርገው ሊስቱን ማየት ነው የምንፈልገው። ስለዚህ LISTDISK ከዚህ ጋር ስፔስ አለው። ላይኛው ጋር ግን እዚህ ጋር እንደምታዩት ዲስክ ፓርት ያልኩት ስፔስ የለውም። እዚህኛው ጋር ግን ሊስት ዲስክ ላይ ስፔስ መኖር አለበት። ኢንተር ትሉታላችሁ። አሁን ከዚህ ጋር እንደምታዩት ዲስክ አንድ ዜሮ እና ዲስክ ቱ ዲስክ ዋን ብሎ ዞት መጣ። ሁለት ዲስኮች አሉ፣ ሀርድ ዲስኮች ማለት ነው። 465 ጂቢ የሚለው የዋን የኮምፒውተሩ ነው። ዋን የምትለው ደግሞ እዚህ ጋር 768 ማለት ደግሞ 7 ጂቢ ከምናምን የምትለው ደግሞ ይሄ ደግሞ ፍላሹ ማለት ነው። ስለዚህ እዚህ ጋር ምታደርጋላችሁ ሴሌክት ስፔስ ታደረጉና DISK እዛ ስፔስ አድርጋችሁ የትኛው ነው ሴሌክት ማድረግ የፈለግ ነው? ፍላሹ ነው አይደል? ፍላሹ ደግሞ የትኛው ላይ ነው ያለው? ዲስክ ዋን ነው አይደል? ሴሌክት ዲስክ ዋን ነው የምትሉት። እዛ ኢንተር ያው ሴሌክት አደረገልን። እዚህ ጋር ምታረብ ምን ብላችሁ ትጽፋላችሁ? ክሊን ብላችሁ ትጽፋላችሁ። ሲኤል ይቅርታ CLEAN ክሊን። እዛ ኢንተር ያው ሰክሰስ ጨረሰ። አሁን ወደ ፍላሽ እንመለስ እያያችሁት ነው። ምንም አይነት ነገር የለም ወጧል የሚለው። ስለዚህ የምታደርጉታላችሁ እናንተ አምፕለግ ትነቅሉታላችሁ፣ ዙራችሁ ትሰኩታላችሁ። ስለዚህ ያያችሁ ማለት ሂድን ነው የሆነው። ስለዚህ እናንተ ራይት ክሊክ ታደርጉበት እና የምታደርጉታላችሁ ፎርማት። ያውም እንደሚለው አንኖን ካፓሲቲ ነው ያለው አይደለ? ስለዚህ አንኖን ከሆነ ችግር የለውም ፎርማት አታደርጉት። እሱን ትተውትና እንደምታደርጉት ራይት ክሊክ ኮምፒውተር ላይ ታደርጉና ማኔጅ ጋር ትገባላችሁ። እዛ ልክ እንደተለመደው ስቶሬጅ ጋር ከዛ ዲስክ ማኔጅመንት ላይ
ከዛ ይኸው አንሎኬትድ አድርጎ አስቀምጦላችኋል። ምክንያቱም ክሊን ስላደረግ ነው ስላጸዳ ነው። ከዛ ይህን ታደርጋላችሁ እንደቀድሞ ራይት ክሊክ ኒው ሲምፕል ቮሊዮም ኔክስት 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 አረግና ፊኒሽ አለቀ ማለት ነው። ጨረስ ነው ይኸው ፎርማት እያደረገ ነው ጨረሰ። ስለዚህ ቀይን ዘግታችሁ ስትወጡ ይኸው ፍላሻችሁን ፎርማት አድርጎ ራሱ ያስቀምጥላችኋል። እዚህ ጋር ፎርማት እያደረገ ነው ገና አልጨረሰም። ይኸው ፎርማት አድርጎ ጨረሰ ማለት ነው። ፍላሻችሁን ሰራ። በዚህ ሜትድ ፍላሻችሁን ወይም ሜሞሪያችሁን ማስተካከል ትችላላችሁ ማለት ነው። ሰብስክራይብ ያላደረጋችሁኝ ሰብስክራይብ አድርጉኝ። ኖቲፊኬሽን አዳዲስ ነገር የምለቀው እንዲደርሳችሁ ኖቲፊኬሽን በተኑን ተጫኑት። ከተመቻችሁ ቪዲዮ ላይክ አድርጉት። ጠቃሚ ነው ብላችሁ ካሰባችሁ ደግሞ ለጓደኞቻችሁ ሼር አድርጉላቸው። ታንክ ዩ።